የተወደዳችሁ በመላለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች ትኩስ መረጃዎች ይዘንላችሁ ቀርበናል በኢትዮ ሶማሊያ ድንበር ዛሬ ከባድ ወታደ ፍጥጫ ተፈጥሮዋል ሶማሊያ አንድ ዕድል ተሰጥቷታል የኢትዮጵያ ታንኮች ሰልፍ ይዘው በጠንቀቅ ላይ ሆነዋል በአስር ሺህ የሚቆጠር ጀግና ወታደርም የሀገሩን ዳር ድንበር ለማስጠበቅ ተዘጋጅተዋል በግብፅ የሚነዳው የሶማሊያ መንግስት ኢትዮጵያን እየነካካት ለጦርነት እየጋበዛት ይገኛል። ዛሬ ልዩ ኃይል በመላክ በኢትዮጵያ ላይ ትንኮሳ ፈጽመዋል ኢትዮጵያችን ትዕግስቷ ሲያልቃ ራስ ነብር ሆና ወደ እርምጃ የምትገባ ይሆናል ውድ ኢትዮጵያውያን ሰበር መረጃውን በዝርዝር የም የምነግራችሁናል አስቀድማችሁ ግን ከመከላከያ ጎን የምትሉ ላይክ ና ኮሜንት አድርጋችሁ እስኪኒያችሁ በቀታ ወደ መረጃው የግብፅ ተላላኪ የሆነው የሶማሊያ አገዛዝ ኢትዮጵያን እየነካካ ለጦርነት የጋበዛት ይገኛል ለሁለት ወር ገደማ ከኢትዮጵያ ጋር ወደ ጦርነት ልንገባ እንችላለን በማለት በግልጽ የጦርነት ነጋሪት ሲጎስሙ የከረሙት የሶማሊያ ባለስልጣናት የመጀመሪያውን ስህተትም ሰርተዋል በቂ ስልጠና እንኳን የለውን ቀሽም ልዩ የግብጽ የግብፅ ጠመንጃ አስይዘው ወደ ድንበር አስጠግተው በሰላም ወዳዷ ኢትዮጵያ ላይ ትንኮሳ እንዲፈጽም አድርገዋል ነገር ግን የግብፅ ፍላጎት ሳይሳካ ቀርተዋል ታማኝ መረጃ ምንጮች የሶማሌ ልዩ ኃይል ዛሬሮ በኢትዮጵያ ድንበር ጠባቂዎች ላይ ጥቃ ለማድረስ ሙከራ ማድረጉን ተከትሎ በድንበር ላይ እጅግ ኃይለኛ ውጥረት ተፈጥሮዋል ይህን ተከትሎም የኢትዮጵያ ፊልድ ማርሻል ብራኑ ጁላ በአዋሳኝ ድንበር ለግዳጅ የተሰማራ ጸጥታ ኃይል በጠንቀቅ እንዲሆን አዛዋል ተብሏል ከግብፅ በእርዳታ ያገኘውን የተወሰነ ጦር መሳይ የታጠቀው የሶማሊ ኃይል በብሪት ተወጥሮ ከሰፈረበት ቦታ ወደ ድንበር ተጠግቶ በኢትዮጵያ ወታዶች ላይ ትንኮሳ ፈጽመዋል ነገር ግን ትዕግስተኛው የሀገር መከላከያ ለቀጥናው ሰላም በሚል ምላሽ ከመስጠት ተቁጥቧዋል ለሶማሊያ ጦርም ከጸባጫይ ተግባር እንዲቆጠብ የመጨረሻ ማስጠንቀቂያ ሰጥቶታል በድጋሚ ተመሳሳይ ትንኮሳ ወይም የጦርነት ግብዣ በሶማሊያ በኩል የሚመጣ ከሆነ የኢትዮጵያ ጸጥ ኃይሎች ወደ እርምጃ ለመግባት እንደሚገደዱም ተገልጿዋል ሶማሊያ ያስታጥቀችው ግብጽ ሁለቱ ሀገራት ግጭት ውስጥ እንዲገቡ ትፈልጋለች ብዙ ነገር ታትርፋለች ኢትዮጵያ አለመረጋጋት ትገባለች ትርምሱ ትገባለች በዚህም የህዳሴን ግድብ ግንባታ ታስጓጉላለች ይህም ጠንቅቆ የሚያውቀው መከላከያ ሰራዊት በጥላት ግብጽ አቀነባባሪነት የሚደረገውን ጸባጫ እንቅስቃሴ በሆደ ሰፊነት እያሳለፈ ይገኛል ተብሏል በቅርቡ የግብፅ ከፍተኛ ባለስልጣን በኢትዮጵያና በሶማሊ የሚገኙ ሳጠቁ ኃይሎችን ግብፅ መደገፍ አለባት ማለት በግልጽ ተናግረዋል በተለይም ደግሞ አልሻባብን ብለዋል ይህ በእንዲህ እንዳለ የሶማሊያ ፕሬዝደንት በአፍሪካ ቀንድ ሀገራት ጉብኝት በማካሄድ ላይ ይገኛሉ ኢትዮጵያን እንደማይጎበኙ ተገልጿዋል የሶማሊያ ፕሬዚደንት ሼክ ሐሰን በ ሳምንት መገባለጃ ቀናት ጀምሮ በሀገራቸው ሰላም ማስከበር ሂደት ወታዶቻቸውን ያስተማሩ የአፍሪካ ቀንድ ሀገራትን እየጎበኙ ይገኛል በኡጋንዳ ብሩንዲ ና ጅቡቲ ቅዳሜና እሁድ ጉብኝት አካሂደዋል የሶማሊያ ፕሬዚደንት ጉብኝት ኢትዮጵያን አያካትትም ሲሉም ቃል አቀባያቸው ቃድር ዲጌ መግለጻቸውን ቪኦኤ ዘግበዋል ፕሬዚደንቱ ጥቅም 9ቀ217 ዓ ም ጉኝታቸውን በኡጋንዳ ካምፓላ ጀምሮ ሲሆን ከፕሬዚደንት ዩዌሪ ሙሴቬኒ ጋር ተገናኝተው ተወያይተዋል ሁለቱም መሪዎች የመከሩት በጋራ ጉዳዮች በአፍሪካ ህብረት የሶማሊያ ተልኮ አትሚ ሸግር ዙሪያና ቀጠናዊ ሰላምና መረጋጋት በተመለከተ መሆኑን የኡጋንዳ መገናኛ ብዙሀን ዘግበዋል ሁለቱም መሪዎች በሶማሊያና በቀጠናው ስላለው ጸጥታ ሁኔታ ። ሀሳብ ተለዋውጠዋል በአፍሪካ ቀንድና በአጠቃላይ በአፍሪካ ሰላም ደህንነትና መረጋጋትን ማስፈን እንደሚያስፈልግ ስምነት ላይ ደርሰዋል ሲል ከዊታቸው በኋላ የወጣው የመሪዎቹ መግለጫ አመላክተዋል በሶማሊያ የሚገኘው የአፍሪካ ህብረት የሽግር ተልኮ አትሚስ ና የሶማሌ ጸረታ ኃይሎች ሀገሪቱን በማረጋጋትና የሽበር ቡድን በሆነው አልሻብ ላይ እርምጃ እየወሰዱ መሆኑ ይታወቃል ፕሬዚደንት መሐሙድ በመቀጠል ያቀኑት ወደ ብሩንዲ ሲሆን ከብሩንዲ ያቻቸው ኢቫርስቴ ተገናኝተው መክረዋል ሁለቱ መሪዎች በሀገራት መካከል ጠንካር አጋረት እንዲኖር ለማስቻል የንግድና ዲፕሎማ ግኝታቸውን ለማጠናከር መስማማታቸውን የብሩንዲ መገናኛ ብዙሀን ዘግበዋል በሶ ማለሰላም ማስከ ውስጥ የብሩንዲ ወታዶች ያላቸው ወሳኝ ሚና በመግለጽ የአካባቢን ማረጋጋት ለማረጋገጥ የትብብር ጥረታቸውን የበለጠ የሚያጠናክሩበትን መንገድም መክረዋል ጥቅምታ 10 ቀን 2017 ዓ.ም ጅቡቲ የገቡት ፕሬዚዳንት ሼክ ሐሰን በጅቡቲው ጠቅላይ ሚኒስትር አብዱል ከዲር ካማል አቃበል እንደተደረገላቸው ገልጿል ፕሬዚደንት ሼክ ሀሰን ከጅቡቲ አቻቸው ከኢስማኤል ጉሌ ጋር በተለያዩ ጉዳዮች እንደሚመክሩም የሶማሊያ ዜና አገልግሎት ዘግቧል የሶማሊያ ፕሬዚደንት ቃል አቀባይ ቃድር ዲጌ በሶማሊያ ቀጣይ ሰላም አስከባሪማን እንደሚካተት በመታየት ላይ ይገኛል ሲሉ መናገራቸውንም ቪኦኤ ዘግበዋል በቀጣይ ፕሬዚደንት ሼክ ሀሰን ጉብኝታቸውን በኬንያ እንደሚያደርጉ ተገልጿዋል በሌላ መረጃ በሱዳን አንድ አውሮፕላን ተመትቶ መውደቁ ተገልጿዋል ሩሲያውያን ሳይሞቱ እንዳልቀረም ተሰምተዋል በሱዳን ምዕራብ ዳርፉር አካባቢ አንድ ቃጫኝ አንት ሆኖ በሱዳን ፈጥኖ ደራሽ ኃይሎች ተመስቶ መውደቁን ተከትሎ የሩሲያ የበራ ሰራተኞች ጭምር ሳይገደሉ እንዳልቀረ ተገልጿል የሱዳን ሁለቱ ተፋላሚዎች በስፋት በሚዋጉባት የዳርፉር ቀጠና አንድ የሩሲያ የበራ አባላትን የያዘ አውሮፕላን ተመስቶ ወድገዋል መባሉን እያጣራ መሆኑም በሱዳን ሩሲያ ኤምባሲ ገልጿል የፈጥነ ደራሽ ኃይሉ በሰጠው ማብራሪያ ንጹሐን ለመጫጨት ተልኮ ይዞ በግብፅ ወታደሮች የሚበር ሩሲያ ሰራሽ የጦር አውሮፕላን መተተን ጣልን ብለዋል ነገር ግን ተመቶ የወደቀ አውሮፕላን ለውጊያ የሚያገለግል ሳይሆን እቃጫ አውሮፕላን እንደሆነ ቢቢሲ ገልጿል አስራ ስን ወራት በዘለቀው የሱዳን የእርስ በት ጦርነት ግብፅ ለሱዳን የጦር መሳሪያ እንደማታቀርብ ገልጻለች በስልጣን ፍትጊያ ምክንያት በፍረንጆች 203 ሚያዝያ ወር ላይ ተጀምረው የሱዳን የእርስ በርስ ጦርነት በአለም አስከፊውን የስራይ ቀውስ ማስከትሎ የተባበሩት መንግስታት ድርጅት ገልጿል በጥናት የተደገፈ ግምት እንደሚያሳየው ከሆነ በጦርነቱ ቢያንስ መቶ አምሳ ሰዎች ህይወታቸውን አጥተዋል የመንግስታ ድርጅት መረጃ እንደሚያመለክተው ደግሞ በአጠቀል ሀምሳ ሚሊዮን ሱዳን ህዝብ መካከል ቢያንስ አስር ሚሊዮን የሚሆነው ከቀየው ተፈናቅለዋል በሱዳን የሚገኘ ሩሲያ ኤምባሲ አውሮፕላኑ ተመጥቶ መከስከስ ተከትሎ ጉዳዩን ለማጠራትና የበራ አባላት የነበሩት ሩሲያውያን ማንነት ለመለየት ከሱዳን ወታደር ጋር አብሮ የሰራ መሆኑን ገልጸዋል የሱዳን ትሪቡን ድረገጽ ዘገባ እንደሚያሳየው ከሆነ በበረራው የነበሩ ሶስት ሱዳናውያን ና ሁለት ሩሳውያን ህይወታቸው አጥተዋል ጥቃቱ የተፈጸመው በቻድ ድንበር አካባቢ ማልሃ ተብሎ የሚጠራው ስፍራ መሆኑንም ወታደር ምንጮች ገልጸዋል በምራብ ዳርፉር ከሚገኙ አካባቢዎች መካከል የወታደር ኃይሉ የተዋ ጥራት ብቸኛ ከተማ አልፋሻር ስትሆን ከባለፈው ሚያዛወር ጀምሮ ተደጋጋሚ ጥቃትም እየተፈጸመባት ይገኛል የፈጦራሽ ወይል አውሮፕላኑን መትቶ ከጣለ በኋላ የአውሮፕላኑ ጥቁር ሳጥ መያዙና አውሮፕላኑ ለምን ተልኮ ወደ ስፍራው እንዳመራ የሚያስረዳ ማስረጃ ማግኘቱን ገልጿል የመጀመሪያ ጥናት እንደሚያሳይ ሰነዶቹ ባለቤት ምናልባትም በሩሲያ ጦር አካዳሚ ተምሮ መኖሪያውን ደቡብ አፍሪካ ያደረገ ሳይሆን አይቀርም አንደኛ የፈጦራሽ ኃይሉ ተዋጊ ሀምሳ ሩሲያ መገበያያ ገንዘብ ሩብል ይዞም ይታያል የተወደዳችሁ በመላለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ መሰማት የነበረባቸው መረጃዎች በዚሁ ተናቀዋል ተጨማሪ መረጃዎች በትሎ እንዲደርሳችሁ ሰብስክራ ማድረግ የደቡብ ምልክቱን በመጫን የኢትዮ ሚዲያ ቤተሰብኑ የቀረበው መረጃ ከወደዳችሁ ደግሞ በላይ ሸድጋፋችሁን አሳዩ